ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ ከታወቁት ቡና ላኪ ነጋዴዎች መካከል አንዱ የነበሩት ቀኛዝማች ከድር ኤባ በንግድ ዓለም በነበሩበት ወቅት እየከሰሩ እየተነሱ በንግድ ውስጥ ትልቅ ሥራ ይሰሩ ነበሩ። ቀኛዝማች ከድር ኤባ በንግድ ሥራ በሚገባ የተሰማሩት በ23 ዓመታቸው ነበር። በነበሩበት የንግድ ዓለም ብዙ ፈተና ደርሶባቸዋል። በ1964 ዓ.ም ከነበሩት ብዙ ቡና ላኪ ነጋዴዎች እርሳቸው የሚልኩት እጅግ በርካታ ነበር። የእርሳቸው ውል ከብሔራዊ ባንክ ጋር ነበር። በ1964 ዓ.ም የአሜሪካ ዶላር ዋጋው ቀነሰ። ቀኛዝማች ከብሔራዊ ባንክ ጋር በነበራቸው ውል መሰረት በዶላር ከ2 ብር ከ5 ሳንቲም ማግኘት ሲገባቸው ባንኩ በዶላር 2 ብር ከ7 ሳንቲም ሂሳብ ከፈላቸው። በዚህ የተነሳ 4 ሚሊዮን ብር ከሰሩ። ብዙዎች ቀኛዝማች ከሰሩ፣ ከእንግዲህ ምን ሊሰሩ አሏቸው። እርሳቸው ግን ተስፋ አልቆረጡም። እኔ ቀኛዝማች ለሽንፈት የማልመች ብለው ተነሱ። የገበሬውን ችግር ለመንግስት በመግለጽ ሀሳብ ቢያቀርቡም ተቀባይነት አላገኙም። ቢሆንም ይሁን ብለው ተነሱ። ደርግ ስልጣን ከያዘም በኋላ ቀኛዝማች ንግዳቸውን ቀጠሉበት። በንግዱ ዓለም እያሉ በ1969 ዓ.ም ሶማሊያ ኢትዮጵያን ስትወር ቀኛዝማች የእናት አገር ጥሪ አስተባባሪ ሆነው ተመረጡ። በእርሳቸው ፕሬዚዳንትነት የሚመራው የቡና የአደን ጓሬ ላኪ ማህበር ወደ 800 ሺህ ብር ገደማ እርዳታ አድርጓል። በዚያን ወቅት ቀኛዝማች ከድር በየቀበሌው እየሄዱ በልዩ ልዩ ተግባር ላይ ይሳተፉ ነበር። አገር የምትኖረው ዳር ድንበር ሲጠበቅ ነው ማለት የየቀበሌውን የአካባቢውን ሰው ሲያስተባብሩ በጊዜው የነበረው መፈክር በንግግራቸው መጨረሻ እንዲናገሩ ይጠየቃሉ። ቀኛዝማች የሀገር ዳር ድንበር እናስከብር ካልኩ ይበቃል፣ የምን መፈክር ማብዛት ነው ማለት ጀመሩ። በዚህን ጊዜ ቀኛዝማች ነገር አለች፣ ይቺ ነገር ምንድን ነች ተባሉ። እሳቸውም ምን ነገር አለ፣ ሁሉ ነገር ግልጽ ሆኖ እያለ አሉ። የደርግ ሹማምንቶች ግን ቀኛዝማችን ጠመዷቸው። ፎክረው አስፎክሩ ሲባሉ እምቢኝ በማለታቸው አይን ውስጥ ገቡ። መፈክሩን ይበሉ ሲባሉ እምቢ እያሉ መጡ። ቀኛዝማች ኢህአፓ ይውደም የሚለው መፈክር አልልም በማለታቸው በተደጋጋሚ ጥያቄ ቀረበላቸው። ይህንን መፈክር አልልም በማለታቸው በጊዜው በነበሩት ባለስልጣኖችና በእርሳቸው መካከል መቃቃር ተፈጠረ። ታታሪው፣ ጥሮ ግሮ አዳሪው፣ የሀገራችንን ቡና ለዓለም አቀፍ ያስተዋወቀ የጥረት ምሳሌ ማለት የዘገበላቸው አዲስ ዘመን ጋዜጣ የስም ማጥፋት ዘመቻ ከፈተባቸው። ቀኛዝማች ወደፊት ማለትን ስለሚወዱ ዘመቻውን ችለው ከብሔራዊ ባንክ ጋር የ2 ሚሊዮን ብር የቡና መላክ ውል ተፈራረሙ። በባንኩና በእርሳቸው ምክንያት ባለመግባባት የተነሳ በቡና ላይ የ2 ሚሊዮን ብር ኪሳራ ደረሰ። ቀኛዝማች ከሰሩ። ይሁን እነሳለሁ አሉ። ከቡና ንግድ እንዲወጡ ተጠየቁ። እንዴት ሆኖ? የጀመርኩትን ሥራ አቋርጣለሁ ብለው ቡናን ወደ ውጭ መላካቸውን ቀጠሉ። በተለይ የእርሳቸውን የቡና አቀራረብ ጥራት ከፍተኛ በመሆኑ ከዩጎዝላቪያና ከቻይና ጋር ጥሩ ግንኙነት ነበራቸው። ሀገሮቹ ቀኛዝማች በተጨማሪ ከጓደኞቻቸው ጭምር ይገዙ ነበር። ቀኛዝማች በከፍተኛ ጫና ውስጥ ሆነው ለዩጎዝላቪያ በዓመት 10 ሺህ ቶን ቡና ለማቅረብ ተስማሙ። በ1971 ዓ.ም የቡናና ሻይ ልማት ሚኒስቴር ሲቋቋም ወዲያውኑ የወሰደው እርምጃ ቀኛዝማች ከድር ለዩጎዝላቪያ ገበያ ለብቻቸው ቡና መሸጥ እንደማይችሉ ትዕዛዝ አስተላለፈ። ቀኛዝማች ለምን አሉ። ራሴ ባመጣሁት ራሴ በፈጠርኩት ንግድ ለምን ጣልቃ ትገቡብኛላችሁ ጠየቁ። የተሰጣቸው መልስ ግን ከድር ኤባ ስንነግርህ ስማ፣ ከኛ ጋር ተስማማ፣ አለበለዚያማ ብሎ አስጠነቀቋቸው። ከዚያስ ቀኛዝማች ምን ወሰኑ? ምንስ ተወሰነባችሁ ካላችሁ አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ። አዲስ 1879